فران فكر فران لنفسنا عندبت مزقان إبرت فران فكر فران لجنة يلقصن يفكر عملاك بتببو بركيك يا رب بسن بملكوت يكبان إبرت فران فكر نسان ሰቆቃወ ጴጥሮስ አይ ምነው መብርሃን ኢትዮጵያን የጨከንሽባት ምነው ቀኝሽን ረሳሻት እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦሻሽን ታዞሪባት ፈተናዋን ሰቀቀኗን ጣሯን በቃል ሳትያት አላንቺ እኮ ማንም የላት አውሮፓ እንደሁ ትናገዋን በፋሽስታዊ ነቀርሳ ታርሳ ተመሳ በስብሳ ሂትለራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን እብኩን መጻጉዕ ናት ና ፍርቼ እንዳልባክን ሲርቀኝ የኃይልሽ ወጋጋን አንቺ ካጠገቤ አትራቂ በርታ በይኝ መብርሃኔ ቃል ኪዳኔ እንዳልረሳት እንዳልዘነጋት ኢትዮጵያን አዎ ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ ምጽናበት ልብ አጣሁ ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደማ አጠንፍፌ ከወዛ ወዟን ቀፍፌ በሕፃን እግሬ ድኬባት በህልም አቅናፌ ከልፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው እረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና አዳፍ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጥረን ስተሻሽ በወንዝ አፋፍ ሀረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፍል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳራ ጨዳ ለግት ላሜት ሚሽ ግጦሽ ለጥጃዬ እኔ ትግርዶሽ ለጥማድ በሬዎቼ ራት ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል ለማሳው ስሩ ጎጆ መትከል ለፀሐይ የሾላ ጥለል ለዝናብ የገሳ ጥለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳሬ ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ሲሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያችን ነው ኢትዮጵያ የመላት መብርሃን ረሳሻት ያችን የልጅነት ምስራች የሕፃንነት ብስራት የሳቅ ፍንደቃ ዘመን የምኞት የተስፋ ብጻት ያችን የልጅነት እናት አዛኝቱ እንዴት ብለሽ ተስቶሽሽን ትነችባት ስሜን በስምሽ ሰይሜ በአገልግሎትሽ ሰው አትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ከአንቺ ተቆራኝታ እድሌ ከአንቺ ተቆራኝታ ነፍሴ ከከፈፋ ደጅ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብስ ተክህኖ አጊጦ በብር አክሊል ተሸልሞ
መብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንፃሽ መዲና ቆሞ ለክብርሽ ድባብ መሰሶ ስሜን በስምሽ ሰይሜ ሆነሽኝ እምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ አይኔም በጓጉጣት የሎስ የጋኔል ጥንብ አንሳ ክንፎ ወርዶ በጨለማ ብርኖስ ባክሽ መብርሃን ይብቃሽ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን ኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን አዎን ብቻዬን ማይፈራው መጸናበት ልባልጣ ትሸግበት ትጋጣ ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በር አደርሳላት በአክናኳ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች ባክሽ አንቺን አትራቂብኝ መብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም ይችን የሞት ጽዋ ጥላ ነፍሴን ካፈናት እንዳልጠጣት አሳልፊያት መራራ ክንፏን ገጥለሽ ቀጠሮ ቃሏን ግደፊያት አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታግለኝ በሥጋ አውሬ እንዳልታወር ለየለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነት ቃልሽ በህልናዬ ዲብ ኃይልሽ በፋሴ ይረፍ ፍርሃት ያረብብብኝም አንቺ ካልሽኝ አልሰጋም ኩርትም ብዬ ችልበት ይሸሸግበት አይጠፋም የግማደ መስቀሌን ጉጥ እታገስበት አላጣም ለዚያም አብቻዬን ነኝ ኢትዮጵያም ያላንቺ የላት አንቺ አስኝ እንድጸናላት አስርጪብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ አዎ ብቻዬን ነኝ ፈራው ሸሸግበት ጥጋጣው መጸናበት ልትባጣው 1961 ቀበል ነበር።